የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ እንዳስታወቀው ለሀገር ዘላቂ ሰላምና ጥቅም ሲባል የየክልሎችን ልዩ ኃይሎች እንደገና ማደራጀቱ አስፈላጊ በመሆኑ መንግስት ይህንን ኃላፊነት በአግባቡ ለመወጣት የሚያደርገው ጥረት የተሳካ እንዲሆን መላው ህዝብ በተለያዩ የጥፋት አጀንዳ አራጋቢዎች ከሚሰራጩ አሳሳች መረጃዎች እንዲርቅ ጠይቋል። የየክልሎቹ ልዩ ኃይሎች አመራሮችና አባላትም ለመራገብሩ ስኬት እንዲረባረቡ መንግስት አሳስቧል። መንግስት የሀገሪቱ ሉዓላዊነትና የግዛት አንድነት መጠበቅ የሚያስችል አንድ ጠንካራ የተማከለ ሰራዊት ለመገንባት አቅጣጫ አስቀምጧል። በዚህ መሰረት የየክልሉን ልዩ ኃይሎች ወደ ተለያዩ የጸጥታ መዋቅሮች እንዲገቡ የሚያስችላቸውን አቅጣጫ አስቀምጧል። በዚህ መሰረት የየክልሉን ልዩ ኃይሎች ወደ ተለያዩ የጸጥታ መዋቅሮች እንዲገቡ የሚያስችላቸውን ተግባራዊ እንቅስቃሴ ማካሄድ ጀምሯል። በሁሉም ክልሎች የሚገኙ የልዩ ኃይል አባላት እንደ ምርጫቸውና እንደ ፍላጎታቸው በመከላከል በፌደራል ፖሊስ ወይም በክልል ፖሊስ አባልነት መካተት ይችላሉ። በዚህ ሐሳብ ላይም ከልዩ ኃይል አመራሮችና አባላት ጋር መግባባት ላይ ተደርሷል። ቀደም ብሎም በሁሉም ክልል አመራሮች ጥናት ተደርጎበት በተገኘው ውጤትም ያለምንም ልዩነት ውሳኔው ስምምነት ተደርሶበታል። ይህ ተግባር እንዲፈጸም መላ ህዝባችንም ሲጠይቅ ቆይቷል። ይህንን ተከትሎም ተግባራዊ እንቅስቃሴ ተጀምሯል። የክልል ልዩ ኃይልን በተለያዩ የጸጥታ መዋቅሮች የማካተት ውሳኔና የተግባር እንቅስቃሴ በጥናት ላይ ተመስርቶ የሚከናወን ነው። ይህ አካሄድ የኢኮኖሚ አቅማችንን በማሰባሰብ የሰራዊታችንን የስልጠና የትጥቅና የኑሮ ሁኔታ ለማሻሻል ከፍተኛ ፋይዳ አለው። ይህንን በመረዳትም በሁሉም ክልሎች ሂደቱ በመግባባትና በውይይት እየተከናወነ ይገኛል። ሆኖም በአማራ ክልል በሚገኙ የተወሰኑ የልዩ ኃይል ክፍሎች ውስጥ በአንድ በኩል የመልሶ ማደራጀት ስራውና አላማውን በአግባቡ ባለመረዳት፣ በሌላ በኩል የጥፋት አጀንዳ አጋቢዎች ሆን ብለው በሚነዙት የሐሰት ወሬ በመጠለፍ ሂደቱን የሚያውኩ ተግባራት ታይተዋል። ከሚነዙት የሐሰት አጀንዳዎች መካከል የመልሶ ማደራጀቱ መርሃ ግብር በአማራ ክልል ብቻ እየተካሄደ ነው፣ ህወሓት ትጥቅ ሳይፈታ እንዴት የክልል ልዩ ኃይል ትጥቅ ይፈታል የሚሉና ሌሎችም ይገኙበታል። እነዚህን አጀንዳዎች ሂደቱን ለማደናቀፍ በሚፈልጉ ኃይሎች እየተናፈሱ ይገኛሉ። የክልል ልዩ ኃይል አባላትን ወደ ሌሎች የጸጥታ መዋቅሮች የማስገባት ፕሮግራም በመላ ሀገሪቱ የሚተገበር ነው። ስራውም በሁሉም ክልሎች በተመሳሳይ ጊዜ እየተካሄደ የሚገኝ ነው። ሂደቱን መንግስት በጥናት በእቅድና በጥንቃቄ እየመራው ይገኛል። ወደ ሌሎች የጸጥታ መዋቅሮች የማስገባት ተግባር በሚፈጸምበት ጊዜ በክልሎች አስተማማኝ ሰላምና ጸጥታ ለማረጋገጥ የሀገር መከላከያ ሰራዊት በሁሉም ቦታዎች ስምሪት ወስዷል። በሌላ በኩል ህወሓት በፕሪቶሪያው ስምምነት መሰረት ሙሉ በሙሉ ትጥቅ እንዲፈታ እየተደረገ መሆኑ ሊታወቅም ይገባል። የህወሓት ትጥቅ የመፍታት ሂደት በተፈረመው ስምምነት መሰረት ያለማወላወል የሚፈጸም እንጂ ከሌላ ሀገራዊ እቅድ ጋር የሚቀናጅም የሚጣረስም አይደለም። የሂደቱ ዋና ዓላማ የትኛውንም ልዩ ኃይል ትጥቅ ማስፈታት አይደለም። ልዩ ኃይሉ ትጥቁን ይዞና የተሻለ አቅም ተፈጥሮለት በምርጫው መሰረት የክልል ፖሊስና የፌዴራል ፖሊስን ወይም የሀገር መከላከያ ሰራዊትን እንዲቀላቀል ማድረግ ነው። በዚህ ሂደት መካተት የማይፈልግ ማንኛውም የልዩ ኃይል አባል ካለ መብቱ ተጠብቆ ወደ መደበኛ የሲቪል ህይወቱ እንዲገባ መንግስት አስፈላጊውን የማቋቋም ስራዎች ይሰራል፣ እንዲቋቋምም ድጋፍ እንደሚያደርግ ያስታውቃል። የክልል ልዩ ኃይሎችን እንደገና የማደራጀቱ ስራ መንግስት ለዘላቂ የሀገር ጥቅምና ደህንነት የወሰነው ውሳኔ በመሆኑ ኃላፊነቱንም በከፍተኛ ጥንቃቄ ይወጣዋል። ስለዚህ በተለያዩ የጥፋት አጀንዳ አራጋቢዎች ከሚሰራጩ አሳሳች መረጃዎች በመራቅ መላው ህዝብ እንዲሁም የክልል ልዩ ኃይል አመራሮችና አባላት ለመርሃ ግብሩ ስኬት እንዲረባረቡ መንግስት ያሳስባል።